እሺ ኢላስቲክ ሞጁል ወይም ኢላስቲክ ሞጁልስ የሚለውን ስናይ ደግሞ ምናያቸው ዋና ዋና ኮንሰፕቶች ምን ይሆናሉ ማለት ነው። እሺ ቀጥታ እንጀምር። እሺ ይቅርታ እሺ ኢላስቲክ ሞጁልስ ወይም ደግሞ ኢላስቲክ ሞጁል ምንለው ማለት ነው። እሺ አሁን ሶሪ ሶሪ እሺ ይኸው በቂ ነው ይታያል። ዘ ስትረስ ዊል ቢ ፕሮፖርሽናል ቱ ዘ ስትሬን። አሁን ስትረስ ምንለው ኮንሰፕት ለማን ፕሮፖርሽን ነው? ስትረስ ኢዝ ፕሮፖርሽናል ቱ ዘ ስትሬን ኢፍ ዘ ስትረስ ኢዝ ሰፊሽንትሊ ስሞል። አሁን ስትረሱ ለስትሬኑ ፕሮፖርሽናል የሚሆነው መቼ ነው አለ? ስትሬን ዘ ስትሬን ኢዝ ሰፊሽንትሊ ዋት ዛት ይቅርታ ዘ ስትረስ ኢዝ ሰፊሽንትሊ ዋት ስሞል ኢን ዚስ ሪጋርድ ዘ ፕሮፖርሽናልቲ ኮንስታንት ኢዝ በዚህ ሰዓት ዘ ፕሮፖርሽናልቲ ኮንስታንታችን ምን ይሆናል? ኢላስቲክ ሞጁለስ ዛት ሚንስ ዲፔንዲንግ ኦን ዘ ማቴሪያል ቢንግ ዲፎርምድ ኦን ዘ ኔቸር ኦፍ ዲፎርሜሽን ማለት ነው። ስለዚህ አሁን ስትረስ የምንለው ስትረስ እና ስትሬን ዳይሬክትሊ ፕሮፖርሽናል ናቸው። ይሄ ግን እስከ መቼ ድረስ ነው የሚሆነው ይላል? ስትረሱ በጣም ትንሽ ከሆነ ማለት ነው። ኢን ዚስ ሪጋርድ ዘ ፕሮፖርሽናልቲ ኮንስታንቲዝ ናውናስ ኢላስቲክ ሞጁለስ ዲፔንዲንግ ኦን ዘ ማቴሪያል ቢንግ ዲፎርምድ ኦን ዘ ኔቸር ኦፍ ዋት ዲፎርሜሽን። ኦኬ ማቴማቲካል ኤክስፕሬሽን ኢዝ ጊቨናስ ስትረስ ዊች ኢዝ ኢኳል ቱ ኢላስቲክ ሞጁለስ ያ ማለት ፕሮፖርሽናሊቲ ኮንስታንቱ ታይምስ ስትሬን። ይሄ ኢኩዌሽን 3.8ኛ ኢኩዌሽን ላይ ደርሰናል ማለት ነው። ይቅርታ ቅድም ጀምሮ ያልነገርኳችሁም ኢኩዌሽኖቹን እያያዛችሁ ግን ቆጥራችሁ የያዙት ማለት አይደለም፣ እንደሱ አይደለም ነገር። እናንተ ኮንሰፕቱን ነው በደንብ መረዳት ያለባችሁ። ፎርሙላ ሸምድዶ ጽፎ መያዝ ምናምን ያን ያክል ውጤታማ አያደርጋችሁም። ስለዚህ ዚስ ሪሌሽንሽፕ ቢትዊን ስትረስ ኤንድ ስትሬን ኢዝ አናሎገስ ቱ ሁክስ ሎ። ዚስ ሪሌሽንሽፕ ቢትዊን በስትረስ እና በስትሬን መካከል ያለው ሪሌሽንሽፕ ከማን ጋር ተመሳሳይ ነዳ? ሁክስ ሎ። ሁክስ ሎ ስቴት ዛት ፎርስ ኢዝ ዳይሬክትሊ ፕሮፖርሽናል ቱ ዘ ኮንፊግሬሽን ሌንግዝ ኦፍ ዘ ኦብጀክት አይደል ሚል የነበረው። አዎ ፎርስ ዊች ኢዝ ኢኳል ቱ ማይነስ ኬ ታይምስ ቼንጅ ኢን ኤክስ። እሺ ዘ ሪሌሽንሺፕ ቢትዊን ፎርስ ኤንድ ኤክስቴንሽን ኦፍ ዘ ስፕሪንግ። አሁን ቼንጅ ኢን ኤክስ ኢዝ ምንድነው? ዘ ኤክስቴንሽን ኦፍ ስፕሪንግ ማለት ናት። ቼንጅ ኢን ኤክስ ማለት ኬ ማለት ኬ ኢዝ ዘ ምንድነው? እቺ ኬ ምንድነች? ፕሮፖርሽናሊቲ ኮንስታንት ዛት ሚንስ ዛት ኢንዲኬትስ ዘ ሪሌሽንሺፕ ቢትዊን ፎርስ ኤንድ ዘ ኤክስቴንሽን ኦፍ ዘ ስፕሪንግ። ዘ ኤክስቴንሽን ኦፍ ዘ ስፕሪንግ ኤንድ ፎርስ ኢዝ ዳይሬክትሊ ፕሮፖርሽናል። አሁን ይሄ ማለት ምን ማለት ነው? ፎርሱን በማለት ኤክስቴንሽኑን በምን ባሳደገን ቁጥር ፎርሳችንም አብሮ ያድጋል። ግን ዘ ማግኒቱድ ኦፍ ዘ ፎርስ ኢዝ ምንድነው? ኔጌቲቭ። ፎርሱ ግን ምን እየሆነ ነው? መሄድ ሁሌ ኔጌቲቭ ይሆናል ማለት ነው። እሺ ዘ ኢላስቲክ ሞጁለስ ኢዝ አናሎገስ ቱ ዘ ስፕሪንግ ኮንስታንት። ኢላስቲክ ሞጁለሷ ከማን ጋር አናሎገስ ናት? ከስፕሪንግ ኮንስታንት ጋር። ዘ ኢላስቲክ ሞጁለስ ኢዝ አናሎገስ ቱ ዘ ስፕሪንግ ኮንስታንት ዊች ኢዝ ዋት ኬ። ኦኬ አሁን አንዳንድ መጽሐፍ ላይ ይችን ያንግስ ኤላስቲክ ሞጁለስን እንትን ካፒታል ዋይ ያደርጓታል፣ አንዳንድ መጽሐፍ ላይ ደግሞ ካፒታል ኢ ያደርጓታል። ማለት ሲምቦሉ ስታይ የሆነ መጽሐፍ ላይ ስታነቡ እንደዚህ ኢ ሊሆን ይችላል። አሁንም አንዳንድ መጽሐፎች ላይ ስታነቡ ደግሞ ካፒታል ዋይ ሊሆን ይችላል ማለት ነው። አሁን እኔ ሪኮመንድ ማድረጋችሁ ግን ያው ሁሌም እንደምላችሁ ኮሌጅ ፊዚክስን አንብቡ። በቃ ከሱ የዘለለ ሌላ መጽሐፍ ያን ያክል ጊዜውም ስለማይበቃችሁ እንትን ባትሉ ጥሩ ነው። ግን እሱን መጽሐፍ ብታነቡ አንደኛ ለአዲሽናል እውቀት የሚሆናችኋል፣ ጥያቄዎችን በተለያየ መልኩ ብትጠየቁ ትመልሳላችሁ ማለት ነው። በእርግጠኝነት ቸክ ያደረጋችሁ ልጆች ካላችሁ ይህ አንድ ባንድ ከቻፕተሯን አንስቶ ኦልሞስት እስካሁን እስከደረስንበት ያለው ኮንሰፕት የምናየው ከዛ መጽሐፍ ላይ እየተወሰደ ነው። በቃ እየተቆረጠ በተወሰነ መጠን የተወሰደ ነው። ኤግዛምፕሎቹ ምናምን ሁሎችም እዛው የተነሱ ናቸው። ስለዚህ እናንተ ይህን ሞጁል እያያችሁ ምንድን ነው ጥያቄዎቹን እዛ ሄዱ። በቃ ጊዜ ካጣችሁ ማለት ምን ታደርጋላችሁ? ኮንሰፕቱን እዚህ ሞጁላችሁ ላይ ታያላችሁ። ከዛ በኋላ ኤግዛምፕሎችን ምናምን ጥያቄዎችን በጥያቄ ራሳችሁን አፕዴት ማድረግ ከፈለጋችሁ ደግሞ እዛ ኮሌጅ ፊዚክስ ላይ ሄዳችሁ የመጽሐፉን ኤግዛምፕሎች አንድ በአንድ መስራት፣ ከዛ በኋላ ደግሞ ሪቪው ኤክሰርሳይዝ ላይ ያለ ወይም ዩኒት ሳመሪ ኢኩዌሽኖችስ አሉ፣ እነሱን እየሄዳችሁ መስራት ነው። እንግዲህ ጥያቄዎቹን ስትሰሩ ምንድን ነው የምታደርጉት? ጥያቄውን ወይ ካልሆነ አንድ ቀን አሳያችኋለሁ። መጽሐፉ ላይ ትገቡና ዳይሬክትሊ ጥያቄውን ኮፒ ፔስት አድርጉትና ጎግል ላይ ምንድን ነው ሶሉሽኑን መፈለግ ማለት
ከዛ በኋላ ያን ሶሉሽን እያያችሁ እንዴት እንደተሰራ ምናምን በደንብ ኮንሰንትሬት ሆናችሁ እያያችሁ ጥያቄ ቢመጣ ለመመለስ አትቸገሩም ማለት ነው። እሺ ወደ ኮንሰፕታችን ስንመለስ አሁን ምን እናያለን? ያንግስ ሞጁለስ እናያለን፣ ሪሌሽንሺፕ አለው፣ ሽር ሞጁለስ እናያለን፣ በልክ ሞጁለስ። በጣም አሪፍ። አሁን ቪዲዮውን የቆረጡት እዚህ ጋር ኮንሰፕቱ ሰፊ ስለሆነ ያንግስ ሞጁለስ ኢዝ ዘ ሬሾ ኦፍ ተንሳይል ስትረስ ቱ ተንሳይል ስትሬን። አሁን ያንግስ ሞጁለስ ማለት ማለት ነው ያንግስ ሞጁለስ ዊች ኢዝ ኢኳል ኢዝ ኢኳል ዘ ሬሾ ኦፍ ተንሳይል ስትረስ ቱ ተንሳይል ስትሬን። የስ ያንግስ ሞጁለስ ያ ማለት ያንግስ ሞጁለስ ሚንስ ሞጁለስ ኦፍ ኢላስቲሲቲ ማለት ነው። ዋይ ማለት ለምንድን ነው ያንግስ ሞጁለስ፣ ኤስ ካልሆ ሽር ሞጁለስ እንደርስበታል። ያንግስ ሞጁለስ ኢዝ ዘ ሬሾ ኦፍ ተንሳይል ስትረስ ቱ ዘ ተንሳይል ስትሬን ኢት ሜጀርስ ፋት ዘ ሬዚስታንስ ኦፍ ኤ ሶሊድ ቱ ኤ ቼንጅን ኢትስ ሌንግዝ። ሜጀር የሚያደርገው ምንድነው ዘ ሬዚስታንስ ኦፍ ኤ ሶሊድ ምን ሲደረግ ኤ ቼንጅን ኢትስ ሌንግዝ ኤንድ ታይፒካሊ ዙርት ካራክተራይዝ ኤ ሮድ ኦር ዋየር ስትረስ አንደር አይዘር ቴንሽን ኦር ኮምፕሬሽን። አሁን ምን ማለት ነው እዚህ ጋር ኮንሰፕቱ የሆነ ሮድ ላይ ለምሳሌ ሮድ ሲባል የሆነ ከስቲል የተሰራ ብረት ሊሆን ይችላል፣ ወይም ከሌላ የተሰራ ብረት ሊሆን ይችላል፣ ከአልሙኒየም ምናምን። አልሙኒየም እንኳ ያን ያክል ብዙ ሪኮመንድ አይደረግም፣ ምክንያቱ ፎርስ መቋቋም አቅሙ አነስተኛ ስለሆነ። ግን ሌላም ለምሳሌ እዚህ ዲያ እንትን ይኸው ተንግስተን ላይ የተሰራ ሊኖር ይችላል፣ ከስቲል ላይ የተሰራ ሮድ ሊሆን ይችላል፣ ዋየር ላይ ማለት ከተንግስተን የተሰራ ዋየር፣ ከስቲል፣ ከኮፐር፣ ከብራስ፣ ከአልሙኒየም፣ ከግላስ ኳርትዝ ምናምን። እነሱ እንኳ ያን ያክል ብዙም ሪኮመንድ አይደረጉ። ስለዚህ አሁን ምንድን ነው ኮንሰፕቱ እኔ አሁን ለማለት የፈለግኩት እሺ፣ እዚህ ጋ ነኝ። ምን ይላል የሆነ ሮድ አለ ወይም ዋየር አለ። እዚህ ጋ ምን ተንሳይል ፎርስ እናሳርፍበት፣ በሁለቱም ሳይድ በፎርስ ምን ስናደርገው ስንጎትተው፣ ወይም ደግሞ ኮምፕረሲቭ ፎርስ ብናሳርፍበት ይላል። ይሄ ኦብጀክት አፕላይ የተደረገውን ፎርስ የመቋቋም ችሎታውን የምንለካበት መንገድ ምን ይባላል? ያንግስ ሞጁለስ ይባላል ማለት ነው። ዝም ብለን አይደለም ይህን ነገር የምናጠነው፣ ፐርፐዝ ነው። ምክንያቱም ለምሳሌ እናንተ አሁን ወደፊት የሆነ ቦታ ላይ ማለት ስቲል የተለያየ ብረታ ብረቶችን ከሚያመርጥ ካምፓኒ ላይ ገብታችሁ ብትሰሩ አሁን እርዝመቱን ጨምሩ ስትባሉ፣ ወይም የዋየሩን እርዝመት ጨምሩ ቀንሱ ምናምን ስትባሉ፣ ወይም ደግሞ ቆራርጡት ምናምን ስትባሉ የምትጠቀሙት ኮንሰፕት ስለሆነ ነው። እሺ ኖት ዛት ቢኮዝ ስትሬን ኢዝ ኤ ዳይሜንሽንለስ ኳንቲቲ አስ ዊ ሲ ፍሮም ዘ ፕሪቪየስ ቪዲዮ ዊ ሳይ ዛት ስትሬን ኢዝ ኤ ዳይሜንሽንለስ ኳንቲቲ ኦር ኤ ዩኒትለስ ኳንቲቲ። አሁን ምን ብለን ነበረ? ስትሬን ማለት ዩኒትለስ ኳንቲቲ ነው። ለምን ስትሬን ማለት ካስታወሳችሁ፣ ስትሬን ማለት ምን ማለት ነው ብለናል? በተመሳሳይ ማግኒት ቼንጅን ኤል ኦቨር ኤል አር። እሺ ዋት ኢዝ ዘ ሳይንት ኦፍ ቼንጅን ኤል የምንለካው በሜትር ነው። ኤልንም ሌንግዙንም የምንለካው በቃ ባጭሩ ሌንግዙ የምንለካው በሜትር ነው አይደል? ሜትር ኦቨር ሜትር ካንስል አውት ይሆነና ምን ይሆናል? ዩኒትለስ ይሆናል ማለት። እሺ ኤን ዋይ ሃዝ ያን ዛት ይቅርታ፣ ዋይ ሚንስ ያንግስ ሞጁለስ ሃዝ ኤ ዩኒት ኦፍ ፎርስ ፐር ሚኒት ኤሪያ። የስ እዚሁ ጋር መምጣት ይቻላል። ያንግስ ሞጁለስ ኢዝ ኢኳል ተንሳይል ስትረስ ኦቨር ተንሳይል ስትሬስ ስትሬን በት ተንሳይል ስትረስ ኢዝ ኤ ዩኒትለስ ኦር ኤ ዳይሜንሽንለስ ኳንቲቲ ሶ የሳ ዩኒት ኦፍ ተንሳይል ስትረስ ኢዝ ፎርስ ፐርፐንዲኩላር ዲቫይድድ ባይ ኤሪያ ዛት ሚንስ ኒውተን ፐር ሜትር ስኬር ማለት ነው። ኦቨር ቼንጅን ኤር ኦቨር ኤር ያ ማለት ምን ማለት ነው? እዚሁ እኮ ማሳየት ይቻላል፣ ችግር የለውም። ኒውተን ኦቨር ሜትር ፐር ሰከንድ ስኬር የሳ ዩኒቱን ለማምጣት ማለት ከዛ ዋት ዘ ሳይንት ኦፍ ቼንጅን ኤል ሜትር የኤልም ሜትር የሆነ ይህ እዚህ ጋር ጠፋ። ማን ብቻ ቀረኝ? ኒውተን ፐር ሜትር ስኩዌር ዛት ሚንስ ዋት ፓስካል ይሆናል ማለት። ዋት ዘ ሳይንት ኦፍ ያንግስ ሞጁለስ ከተባላችሁ ምን ይሆናል? ኒውተን ፐር ሜትር ስኩዌር። ግን ለእናንተ ለመስራት ግን እንትኑን ተጠቀሙ። ኤሳ ዩኒት መጠቀም በጣም ትልቅ አማራጭ ነው ካልኩሌሽን ለመስራት ማለት። ጥያቄዎችን ስሰው ኤክስፐሪመንትስ ሾው ዛት ፎር ኤ ፊክስድ አፕላይድ ፎርስ አሁን ለምሳሌ ታይፒካል ቫሊዩ አር ጊቨን ኢን ቴብል 3.1 ላይ አለ። ኤክስፐሪመንት ሾው ዛት ፎር ኤ ፊክስድ አፕላይድ ፎርስ ዘ ቼንጅን ሌንግዝ ኢዝ ፕሮፖርሽናል ቱ ዘ ኦሪጂናል ሌንግዝ። አሁን ቼንጅን ሌንግዙ ከኦሪጂናል ሌንግዙ ጋር ምንድን ነው? ፕሮፖርሽናል ነው። አሁን ኤክስፐሪመንት እንደሚያሳየው አሁን በኤክስፐሪመንት የተረጋገጠ ነው፣ ኤክስፐሪመንታል ፕሩፍ ነው። ኤንድ ኦልሶ ዛት ዘ ፎርስ ነሰሰሪ ቱ ፕሮዲውስ ኤ ጊቨን ስትሬን ኢዝ ፕሮፖርሽናል ቱ ዘ ክሮስ ሴክሽናል ኤሪያ። አሁን እሺ እንዴት ማለት ነው? ዘ ፎርስ ነሰሰሪ ቱ ፕሮዲውስ ኤ ጊቨን ስትሬን ኢዝ ፕሮፖርሽናል ቱ
the cross sectional area. اهو ازيج فورمولا لاي من نادرك عن اديس اوريجينال فورمولا نفتح يا معناته من معناته ازيجا فورس بيربنديكولار ازيجا عندنا ماسايت كوي ودا تاكيل ارغونا ازيجا يانجس مودولس معناته يانجس مودولس كونستانت كوانتيتي نو منو تشغير يلهم فورس بيربنديكولار اوفر تشينجين اريا علينا زهور اوفر دمو منالي تشينجين ال اوفر ال ار سلازي اهون مندنو ازيجا اندمتايوت فورس ازيجا من يونا هي معناته ب يا هين ايكويشن ايفالويت ستارغو ويم دغنا دغنا ري رايت ستارغو دغنا سصفوت من ميل ايكويشن تاغنيالاج يانجس مودولس تايمز اريا يوانالا دغنا ازيغاچ ال لالي ايشي ايشنيو ودا لا سيوتا ال يوانال ماشنو ايشي يانجس مودولس ويتش از ايكوال تو فورس تايمز اوريجينال لينجز ديفايدد باي اريا تايمز من يوانا تشينجين ال اي 1 ماشي كوي اندالساسات ግን እዚህ ጋር ቼንጅ ኢን ኤር ኦቨር ኤል ነበር ከዛ ምንድነው እንደዚህ ሚል ፎርሙላ ታስተውሳላችሁ ብዬ አስባለሁ ኤ ኦቨር ቢ ماشي ዘ ሆል ኦቨር ምን አለ ሲ ኦቨር ዲ በሚሆን በሰዓት ምንድነው ታረጉ ኤ ዲ ኦቨር ماشي ይሄ ማለት ምን ማለት ነው እኩል ነው ماشي ኤ ኦቨር ቢ ماشي ታደል ሲ ባዛ ماشي ዲ ኦቨር C አረ ለከኔ ያው D over C that is right ለከኔ ስለዚህ ምን ይሆናል አሁን እዚህ ጋር ያሉ ሁለት ኮንሰፕቶችን እንድታመጡልኝ ስለፈለጉ ነው አሁን አንድ ኢኩዌሽን ልጻፍ እሺ አሁን እዚህ ጋር ምን ይሆናል F times L which is equal to ያንግስ ሞጁለስ ሲባዛ በኤሪያ ሲባዛ በቼንጅ ኢን L ማድረግ እንችላለን አሁን ከዚህ ኮንሰፕት ላይ ተነስተን እዚህ ዘ ታይፒካል ባሪ ኤክስፐሪመንታሊ ፕሩፍ የተደረጉትን ሁለት ኮንሰፕቶችን እናይ ማለት ነው እዚህ ጋር እንውልኛውን እንደገና ማለት ኤክስፐሪመንታሊ ኤክስፐሪመንትስ ሾው ዛት የተለያዩ ኤክስፐሪመንቶች ተሰርተው እንደሚያሳዩት ዛት ፎር ኤ ፊክስድ አፕላይድ ፎርስ የሆነ ፊክስድ አፕላይድ ፎርስ አለ ለምሳሌ ኤፍ እንበሉ ከዛ ዘ ቼንጅ ኢን ሌንግዝ ኢዝ ፕሮፖርሽናል ቱ ዘ ኦሪጂናል ሌንግዝ አያችሁት ቼንጅ ኢን ሌንግዙ ከኦሪጂናል ሌንግዙ ጋር እኩል ነው ለምን አው እንግዲህ እንደዚህ አይነት ነገር ስታወዳድሩ ፊክስድ ፎርስ ተወስዳላችሁ ያንግስ ሞጁለስ ኮንስታንት ነው ምንም ጥያቄ የለውም ከዛ ኤሪያውንም ኮንስታንት አረጋላችሁ ማለት ከዛ ፎርሱን ኤሪያውን እና ያንግስ ሞጁለስ ኮንስታንት ችግር የለውም ስለዚህ በሁለቱ በሌንግዙና በቼንጅ ኢን ሌንግዝ መካከለ ያለውን ሪሌሽንሺፕ ስታጠኑ ምን ሆነ ሌንግዝ ኢዝ ዳይሬክትሊ ፕሮፖርሽናል ቱ ኤል ኢዝ ዳይሬክትሊ ፕሮፖርሽናል ቱ ሃት ቼንጅ ኢን ኤል አንድ አንደኛው ይሄ ነው ሁለተኛ ደግሞ ዘ ፎርስ ነሰሰሪ ቱ ፕሮዲዩስ ኤ ጊቨን ስትሬን ኢዝ ፕሮፖርሽናል ቱ the cross sectional area yes force demo በራሱ ከምኑ ጋር ፕሮፖርሽናል ነው ከ cross sectional areaው ጋር ማለት ነው በጣም አለ እንደዚህ ሆኖ በግል ተቀምጧል አሁን ከተቆንኳችሁ መጻፍ ላይ ሄዳችሁ ስታነቡ ይሄንን ኮንሰፕት በደንብ አንደርስታንድ ማድረግ ይችላል ስለዚህ ግን ያ አሁን እዚህ ጋር ፎርሙላውን ያዙ ያንግስ ሞጁለስ which is equal to ያንግስ ሞጁለስ which is equal to ቆይ ቆይ አላስፈላጊ የሆነውን ላጥላችሁ ያንግስ ሞጁለስ which is equal to tensile force stress over tensile strain እሱን ያዙ ስለዚህ tensile stress over tensile strain ያ ማለት ነው አሁን force perpendicular times area over አሁን ለምሳሌ እዚህ ጋር እንግዲህ መተጠየቅ ወይ force ሁሉ ሊጠይቋችሁ ይችላሉ ምንን ምን ሰጠው ያንግስ ሞጁለስ ኮንስታንት ይሄንን ይሰጣችኋል ኤሪያውን ይሰጣችኋል ሁለቱን ቼንጅ ኢን ኤል እና ኤል ነው ተንሰጠው forceን ፈልጉ ልትባሉ ትችላላችሁ ከዚህ ጋር ምን አሁን ለምሳሌ forceን ፈልጉ በሚትባሉ ሰዓት እዚህ ጋር አንድ ኢኩዌሽን ላስቀምጥ force which is equal to ምን ይሆናል ያንግስ ሞጁለሱ ሲባዛ በኤሪያው ሲባዛ በቼንጅ ኢን ኤል ሲካፈል ለምን ይሆናል ለ ኤል ኖቲ ለ ኤል ይሆናል ማለት እሺ እንደገና ደግሞ አሁን ቼንጅ ኢን ኤል ለምፈልጉ ብትባሉስ ቼንጅ ኢን ኤል ለምፈልግ ደግሞ force times l which is equal to force times l the whole over ያንግስ ሞጁለስ ሲባዛ በኤሪያው ያረጋችሁ መፈለግ ትችላላችሁ እሺ ወደ ሁለተኛው ኮንሰፕት ሳር ሽርፍ ሞጁለስ እሺ ሽር ሞጁለስ ሽር ሞጁለስ ዊዝ ዘ ዩኒት ኦፍ ፓስካል ኢዝ ዘ ሬሾ ኦፍ ሽር ስትረስ ቱ ሽር ስትሬን እንደቀደሙ ቀደምን ብለ ነበር ያንግስ ሞጁለስ ማለት ዘ ሬሾ ኦፍ ሽር ምንድ ነበር ያንግስ ሞጁለስ ያንግ ይቅርታ እንትን ያንግስ ሞጁለስ ማለት ምን ብለ ነበር ዘ ሬሾ ኦፍ ተንሳይል ስትረስ ቱ ተንሳይል ስትሬን ብለ ነበር ስለዚህ አሁን ሽር ሞጁለስ ማለት ደግሞ ምን ማለት ነው
with the unit of Pascal. Unit of Pascal, no? Then you have a name and ratio, no? The shear stress, yeah? Shear strain. Yes, shear stress, no? Yes, shear strain, ratio, no? It is the measure of the resistance to motion of the planes within a solid parallel to each other. Ah, Mendeno, it is the measure of a resistance to the motion of the planes within a solid parallel to each other. Katam kai yayanon malat part one video line diano. Mendeno, sure force on sure stress mi pataro. You want a force let us attend original object lafi la landa bandany office parallel homo applies it direct no kazadamu besutak arani demo lila force. Another parallel force means here go force on sika wami fatar yemen aynet no bulanan yes stress aynet no bulan number so that's a material having a large shear modulus is difficult to bend down mendeno milan a material having a large shear modulus is difficult to bend the values of shear modulus for some representative materials are given in table 3.1 like Young's modulus the units of shear module is the ratio of that for force to that for area ila eshi yang aun mindinu shiru aun eziga shiru stra shiru modulus ikarta shiru modulus which is equal to shiru stress over shiru strain ya malat min malat no force parallel force which is acted upon parallel to the face of the object over the cross sectional area of that object over x over h ayachut aun eziga rasu mindinu ምንድን ነው ፎር አሁን ባጭሩ እዚህ ጋር ፎርሱ ለምን ለፎርሱ እና ኤሪያው ኤሪያው ሲጨምር ፎርሱም ይጨምራል አይደል x እና h ምን አለ ዳይሬክትሊ ሪሌሽንሺፕ ላይ ያላቸው ምክንያቱም እዚህ ጋር እንደ ቀድሞ ፕሩፍ ማድረግ ይቻላል ይሄ f parallel f parallel እናንተ ፕሩፍ አድርጉት f parallel times h which is equal to ምን ይሆናል s times area times x ይሆናል ማለት ነው አሁን ይሄንን ፎርሙላ ይዩት አሁን ምን ፎርሱን ለመጨመር ምንም መጨመር ነው የሚጠበቅብኝ ኤሪያውንና ኤክስን መጨመራል እሺ ኤችን ለመጨመርም ልክ እንደዛው ማለት ኤሪያውንም ኤክስንም መጨመር ነው ማለት ስለዚህ እንደዚህ አርጋችሁ ማግኘት ወይም ማወቅ ትችላላችሁ ማለት ስለዚህ ባልክ ሞጁለስ ኢትስ ኤስአይ ዩኒቲስ ፓስካል ባልክ ሞጁለስ ኢትስ ኤስአይ ዩኒቲስ ፋት ፓስካል ኤስአይ ዩኒቱ ተመሳሳይ ነው ፓስካል ኤንድ ባልክ ሞጁለስ ኢዝ ዘ ሬሽዮ ኦፍ ቮሊዩም ስትረስ ቱ ቮሊዩም ስትሬን የቮሊዩም ስትረሱና የቮሊዩም ስትሬኑ ምንድነው ratio no man bulk modulus measures the resistance of solid solids or liquids aun bulk modulus milakaw mindeno the resistance of solids solids or liquids change in their volume bulk modulus measures the resistance of solids or liquids to change in their volume ya malat men malat no yihone solid lay weyim yihone liquid lay katakamata liquid lay another external force apply sinadergbet ya solid weyim liquid አፕላይ የተደረገው ፎርስ የመቋቋም ችሎታው ምን ለካው በምንድን ነው ማለት ነው በበልክ ሞጁለስ ነው ማለት ነው እሺ ዘ ኤ ማቴሪያል ካቪንግ ኤ ላርጅ በርክ ሞጁለስ ዳዝ ኖት ኮምፕረስ ኢዝሊ የስ አሁን እዚህ ቀደም ምን ብሎን ነበር ከፍተኛ ሽር ስትረስ ያላቸው ማቴሪያል ያላቸው የተለያዩ እቃዎች ወይም ነገሮች ቤንድ የማድረግ አቅማቸው ምንድነው ቤንግ እነሱን ቤንድ ማድረግ ምንድነው በጣም አስቸጋሪና አልፊ ነው ብሎ ነበር እዚህ ጋር ደግሞ ምን ይላል ኤ ማቴሪያል ካቪንግ ኤ ላርጅ ባልክ ሞጁለስ ዳዝ ኖት ኮምፕረስ ኢዝሊ አሁን ከፍተኛ ባልክ ሞጁለስ ያለው ማቴሪያል ስንደክም እንውላለን እንጂ ምን ማድረግ አንችልም ኮምፕረስ ማድረግ አንችልም ማለት ወይም ምን ማለት ነው ቮሊዩም መቀየር አንችልም ማለት ነው ዛት ለምሳሌ ድንጋይ ሄደን ኮምፕረስ እናደርግ ምን ብንል ድንጋዩን ወይ እንሰብረዋለን ምናምን እንጂ ምን አይሆን ኮምፕረስ አያደርግልንም ለምን ወይም ሌላ እንጨትም ወሰደን ራሱ ኮምፕረስ እናድርገው ብንል ምንድነው ስንደክም እንውላለን እንጂ ምንም ቮሊዩም አንቀይርም ለምን ባልክ ሞጁለሱ ከፍተኛ ስለሆነ ማለት ነው ዛት ኤ ኔጌቲቭ ሳይን ኢዝ ኢንክሉድድ ኢን ዚስ ዲፊኒሽን ኦፍ ኢኳሽን ሶ ዛት ቢ ኢዝ ኦልዌይስ ዋት ፖዘቲቭ ቢ ማለት ነው ቢ ሚላት ምንድነው ቮሊዩም ቢ ኢዝ ካፒታል ቢ ዘ ዩኒት ኦፍ ዋት ባልክ ሞጁለስ ለማለት ነው ባልክ ሞጁለስ እቺ ቢ ማለት ባልክ ሞጁለስ ማለት ቢ ኢዝ ኦልዌይስ ዋት ፖዘቲቭ እሷ ባልክ ሞጁለሱ ሁልጊዜም ፖዘቲቭ ስለሆነ ምን እናደርጋለን ዘ ኔጌቲቭ ሳይን ኢዝ ኢንክሉድድ ኢን ዘ ዲፊኒሽን ኦፍ ሶ ዛት ዘ ባልክ ሞጁለስ ኢዝ ኦልዌይስ ፖዘቲቭ አን ኢንክሪዝ ኢን ፕሬሸር ፖዘቲቭ ቼንጅ ኢን ፒ ኮዝስ ኤ ዲክሪዝ ኢን ቮሊዩም ዛት ሚንስ ፕሬሸር በጨመረ ቁጥር ማን እየቀነሰ ይላል ቮሊዩም እየቀነሰ
ይሄዳል። ያ ማለት ግን ኔጌቲቭ ኢን ቮሊዩም ዘ ኤንድ ቫይስ ቨርስ እንደማለት ነው። ያ ማለት ፕሬሸሩ ሲቀንስ፣ ፕሬሸሩን ብንቀንስ ቮሊዩም ምን ያደርጋል? ዘ ቮሊዩም ኢዝ ኢንክሪዝድ ኔጋቲቭሊ። ግን ቮሊዩሙ ሲጨምር ግን ምንድን ነው እንትኑ ምንድን ነው? ሳይኑ ኔጌቲቭ ነው ማለት ነው። ቢ በልክ ሞጁለስ ዊች ኢዝ ኢኳል ቱ በልክ ሞጁለስ ዛት ሚንስ ቮሉሜትሪክ ሞጁለስ ማለትም ይቻላል። በልክ ሞጁለስ ዊች ኢዝ ኢኳል ቱ ቮሊዩም ስትረስ ኦቨር ቮሊዩም ስትሬን። ያ ማለት ቮሊዩም ስትረስ ማለት ምን ማለት ነው? በፓርት ዋን ቪዲዮ ላይ አይተናል። ቼንጅን ኤ ፎርስ ኦቨር ኤሪያ። ያ ማለት ምን ማለት ነው? ቼንጅን ቮሊዩም ኦቨር ኦሪጂናል ቮሊዩም። ይሄ ዩኒትለስ ነው። ስለዚህ ዋት ዘ ሳይንስ ኦፍ ቦልክ ሞጁለስ ፓስካል ዛት ሚንስ ኒውተን ፐር ሜትር ስኩዌር ማለት ነው። ኒውተን ፐር ሜትር ስኩዌር ብላችሁ ማውራት ትችላላችሁ ማለት። ከዛ ቼንጅን ፕሬጀር ኔጌቲቭ ቼንጅን ፕሬጀር ኦቨር ቼንጅን ቢ ኦቨር ቢ ኖት። አሁን ዘ ኔጌቲቭ ሳይን ኢንዲኬትስ ምንድን ነው? ዘ ኔጌቲቭ ሳይን ኢንዲኬትስ አሁን ቼንጅን ቮሊዩሙ ምንድን ነው? የተሰጠን ቼንጅን ቮሊዩም ኔጌቲቭ አድርገን የምንጠቀም፣ ከዛ ኔጌቲቭ በኔጌቲቭ ካንስል ይደረግና በልክ ሞጁለሳችን ምን ይሆናል ማለት ነው? ፖዘቲቭ ይሆናል ማለት ነው። አሁን 11ኛ ኢኩዌሽን ላይ ደርሰናል ማለት ነው። በዚህ ቻፕተር ገና ቻፕተሩን ሳንጨርስ 11 ኢኩዌሽኖችን እያየን ነው። እሺ፣ ያ ማለት ኢኩዌሽኑን በዛት እያያችሁ ነርቬስ እንድትሆኑ ሳይሆን እናንተ ኮንሰፕቱን ነው የምትረዱ። እንዲሁም አሁን ወደፊት ታዩታላችሁ። አሁን የኢንጂነሪንግ በተለይ የምትገቡ ልጆች አንድ ቶፒክ ላይ አንድ ቻፕተር ላይ እስከ 100 ምናምን ኢኩዌሽን ሁሉ ልታዩ ትችላላችሁ። ግን እሱ ማለት ምንም አይደለም፣ ዋናው ኮንሰፕቱን መረዳት ነው እንጂ ጥያቄውም ለመስራት የኢኩዌሽኑ መብዛት ምናምን እናንተን ሊያስጨንቃችሁ አይገባም። ብቻ ኮንሰፕቱን እየተረዳችሁ ጥያቄ ደይ ቱ ደይ ፕራክቲስ ማድረግ ነው ማለት ነው። እሺ፣ ኔጌቲቭ ሳይን ኢንሰርትድ ኢን ኤ ዴፊኒሽን ኤ ዲፋይኒንግ ኢኩዌሽን ሶ ዛት በልክ ሞጁለስ ኢዝ ኤ ፖዘቲቭ ነምበር። ዚስ ማኑቨር ኢዝ ነሰሰሪ ቢኮዝ አን ኢንክሪዝ ኢን ፕሬጀር ፖዘቲቭ ኮዝስ ኤ ዲክሪዝ ኢን ቮሊዩም ኔጌቲቭ ኤንድ ቫይስ ቨርስ። እሱን ቅድም ብለናል። ቴብል 3.1 ሊስትስ በልክ ሞጁለስ ፎር ሰም ማቴሪያልስ። አሁን ወደ ቴብል 3.1 እንደ ቅድሙ ልውሰዳችሁ እና ይኸው እዚህ ጋ ያንግስ ሞጁለሱ ተሰጥቷል። ለምሳሌ የተንግስተን ዋት ዘ ያንግስ ሞጁለስ ኦፍ ተንግስተን ለእናንተ ጊቨን ይሰጣል፣ ችግር የለም። ኢኩዌሽን ስሰሩ ለምሳሌ ስለ ተንግስተን አፕሊኬሽን የሚወራ ጥያቄ ቢሰጣችሁ ወይም ስለ ተንግስተን አፕሊኬሽን የሚያተኩር ጥያቄ ቢሰጣችሁ ያንግስ ሞጁለሱ ግዴታ 35 የባዛ ቴን ዘ ፓወር ኦፍ ቴን ተብሎ ይሰጣችሁ እንጂ እናንተ እንድትሸመድዱ አይገባም። እሺ ሹር ሞጁለስ ኦፍ ተንግስተን ስንት ነው? 14 ታይምስ 10 ዘ ፓወር ኦፍ 10። እሺ በልክ ሞጁለሱ ስንት ነው? 20 ታይምስ 10 ዘ ፓወር ኦፍ 10 ነው ማለት ነው። እሺ ስቲልን ለምሳሌ ብንወስድ ዋት ዘ ያንግስ ሞጁለስ ኦፍ ስቲል 20 ታይምስ 10 ዘ ፓወር ኦፍ 10። እሺ ሹር ሞጁለሱ 8.4 ታይምስ 10 ዘ ፓወር ኦፍ 10 ኤንድ በልክ ሞጁለሱ 6 ታይምስ 10 ዘ ፓወር ኦፍ 10። አዎ ልክ እንደዚህ ያላችሁ ሌሎችም አሉ፣ መጨረስ ነው። ውሃ ግን ምን የለውም? ያንግስ ሞጁለስም የለውም፣ ሹር ሞጁለስም የለውም። ምን ብቻ አለው? ቮሉሜትሪክ ሞጁለስ ወይም ደግሞ በልክ ሞጁለስ ብቻ ነው ያለው። 0.21 ታይምስ 10 ዘ ፓወር ኦፍ 10። አሁን ለውሃ እና ለሜርኩሪ ምን ያንግስ ሞጁለሱን እና በቃ ለሊኩድ እና ለጋዝ ያንግስ ሞጁለስ እና ሹር ሞጁለስን መስራት አይቻልም ነው። ይህ 11ኛ ክፍል ተምራችሁታል አስታውሳለሁ። ስለዚህ እሺ if you look up such values in a different source ila if you look up such values in a different source you often find the reciprocal of bulk modulus is listed. እሺ the reciprocal of bulk modulus is called the compressibility of the material. አሁን የbulk modulus ካመጣችሁ የሆነ ከተሰጣችሁ ፕሮብለም ላይ bulk modulusን ካገኛችሁ በኋላ የbulk modulusን reciprocal ምትወስዱ ተሆነ ምን ማለት ነው compressibility? ይህ ኮምፕረሰብሊቲ ማለት ምን ማለት ነው? ዋን ኦቨር እሺ፣ ኮምፕረሰብሊቲ በምን ልወክልላችሁ? እሺ ዝም ግን ምንድን ነው ኮምፕረሰብሊቲ ማለት ምን ማለት ነው? ዋን ኦቨር በልክ ሞጁለስ ነው ማለት ነው። እሺ ዘ ኮምፕረሰብሊቲ ኦፍ ኤኒ ማቴሪያል ኢዝ ዘ ኢንቨርስ ኦፍ ዋት ወይም ዘ ሪስፕሮካል ኦፍ ማን ማለት ነው? ኢንቨርስ እንኳን አይደለም፣ ዘ ሪስፕሮካል ኦፍ በልክ ሞጁለስ። ኢንቨርስ እና ሪስፕሮካል ይለያያል። እሺ ከዛ ኖት ዛት ፍሮም ቴብል 12.1 12.1 አለ እንዴ? እዚህ መጻፍ ጋር የለም እኮ ዛት ቦዝ ሶሊድ ሴንድ ሊኩድ ሳብ ኤ በልክ ሞጁለስ። እሺ ሶሊድ እና ምን አላችሁ? ሶሊዶች እና ሶሊድ ሴንድ ሊኩድ ሳብ በልክ ሞጁለስ። ሃውኤቨር ኖ ሽርስ ሞጁለስ ኤንድ ኖ ያንግ ሞጁለስ አር ጊቨን ፎር ሊኩድስ ዋይ ቢኮዝ። አሁን ጥንቃቄ እዚህ ጋር ምንድን ነው? ለሽር ለ
ሊኩዶችና ሊኩድና ጋዞች ምን የላቸው? ፊል ሞጁለስ እና ያንግ ሞጁለስ የላቸውም። ለምን? ቢኮዝ ሊኩድ ዳዝ ኖት ሰስቴን ሽሪት ስትረስ ኦር ተንሳይል ስትረስ። አሁን ምንድነው ይህ ሊኩድ ምንላቸው? ፈሳሽ ምንለው ነገር ምንን የመቋቋም ችሎታ የለው? ሽር ስትረስ እና ተንሳይል ስትረስን የመቋቋም አቅም ስለሌለው ማለት ነው። ኢፍ ዘ ሽር ስትረስ ኢፍ ዘ ሽር ፎርስ ኦር ቴንሳይል ፎርስ አፕላይድ ቱ ሊኩድ። አሁን ለምሳሌ የሆነ ሊኩድ ላይ ሽር ፎርስ ወይም ቴንሳይል ፎርስ አፕላይ ብናደርግ ዘ ሊኩድ ሲምፕሊ ፍሎውሲን ሪስፖንስ። አዎ ለምሳሌ ውሃ አለ። ለምሳሌ በባል የተቀዳ ውሃ ላይ ሄዳችሁ የሆነ ሰም ፎርስ የራሳችሁን ፎርስ አፕላይ ብታደረጉት ውሃው እናንተን የመቋቋም አቅም አለው። እንዲህ እንደፈለገ ይፈሳል እንጂ አይቋቋም። እናንተን ምን ማድረግ የሰስቴን የማድረግ አቅም የለውም ነው። ስለዚህ በዚህ ምክንያት ምንድነው አሁን ስደግምላችሁ የሊኩዶችን እና የጋዞችን ሽር ሞጁለስ እና ያንግስ ሞጁለስ መስራት አይቻልም ነው፣ ወይም የላቸውም። በቃ ኖ ሽር ሞጁለስ ኤንድ ያንግስ ሞጁለስ አር ጊቭን ፎር ሊኩድስ ኤንድ ጋዝ። ቴብሉ ላይ አለ፣ እሱ ጋር ማየት ትችላላችሁ፣ ራሳችሁ ሞጁል ላይ ማለት ነው። እሺ ሌላ አንድ ኮንሰፕት እዚህ ጋር አብራችሁ ተጨማሪም ትዟት፣ ሽር ስትሬን አለች። ሽር ማለት ስትሬን ኢነርጂ፣ ስትሬን ኢነርጂ ኢዝ ዘ ኢነርጂ ስቶርድ ኢን ስትረችድ ዋየር። ስትሬን ኢነርጂ ኢዝ ዘ ኢነርጂ ስቶርድ ኢን ስትረችድ ዋየር። በነገራችን አሁን የምናወራው ኮንሰፕት ይሄ ስትረስ ስትሬን ጀምረን እስካሁን የምናወራው ኮንሰፕት በሌላ አሁን ኢንጂነሪንግ ዲፓርትመንት ስትገቡ ስትሬንግዝ ኦፍ ማቴሪያልስ ተብሎ የራሱን የቻለ ኮርስ አለ። የአንድ ሴሚስተር ኮርስ የሚሰጥ ከእሱ ጋር ልክ አንድ ሰፊ ኮርስ ነው የምትወስዱት። እና ቢያንስ እዚህ ጋር ያለቻትን ትንሽም ብትሆን ጽንሰ ሀሳብ ለመረዳት ሞክሩ፣ በደንብ አውቃችሁት ለማለፍ ሞክሩ ለማለት ነው። ስትሬን ኢዝ ዘ ኢነርጂ ስቶርድ ኢን ስትረችድ ዋየር። ስትሬን ኢነርጂ ማለት ነው የሆነ ስትረች የአንድ የምትለጠጥ ለምሳሌ የኤሌክትሪክ ዝርጋታ ሊሆን ይችላል፣ ወይም ለሌላ ፐርፐስ ፈልጋችሁ የሆነ ዋየር እርዝመቱን ብትጨምሩ ያ ዋየር ስትረች አድርጓላል። ስለዚህ ምን አድርጓል ማለት ኢነርጂ ስቶር አድርጓል። ያ ማለት ምን ማለት ነው? ኢፍ ኤክስ ኢዝ ስትረችድ ዲው ቱ አፕላይድ ፎርስ ኤፍ ዘ ስትሬን ኢነርጂ ሁች ኢዝ ኢኳል ቱ ስትሬን ኢነርጂ ሁች ኢዝ ኢኳል ቱ 1 ኦቨር 2 ኬ ኤክስ ስኩዌር ይሆናል ማለት ስትሬን ኢነርጂ ሁች ኢዝ ኢኳል ቱ 1 ኦቨር 2 ኬ ኤክስ ስኩዌር። አሁን ይህንን ያዙ፣ ስትሬን ኢነርጂውን ፈልጉ ልትባሉ ትችላላችሁ። ምን ተሰጥቷችሁ? ዘ ኤክስቴንሽን ኦፍ ስፕሪንጉ ይሰጣችኋል፣ ኬ ማለት ነው። ከዛ ኤክስ ኤክስ ማለት ምን ማለት ነው? ይቅርታ ስፕሪንግ ኮንስታንቱ ኬ ይሰጣችኋል። እንደገና ደግሞ ኤክስቴንሽን ኦፍ ስፕሪንጉም ተሰጧችሁ። ስትሬን ኢነርጂውን ፈልጉ ከተባላችሁ ምንድን ነው የምታደርጉ? ዋን ኦቨር ቱ ኬ ኤክስ ስኩዌር ይሆናል። ይሄ ማለት እኮ ባጭሩ ምን ማለት ስትሬን ኢነርጂ ማለት ምን ማለት ፎርስ ታይምስ በቃ ስትሬን ኢነርጂ ማለት ፎርስ ታይምስ ዲስፕላስመንት ነዋ። ግን የእንትኑን አቬሬጅ ነው የምትወስዱት። እዚህ ጋር ፎርስ ታይም ዲስፕላስመንት እንትኑ የሚወስደው አቬሬጅ ነው። ከዛ ኤክስ ኦቨር ቱ ታደርጉታላችሁ ማለት ነው። ከዛ በኋላ ምን ይሆናል? ፎርስ ማለት በራሱ ደግሞ ምን ማለት ፎርስ ማለት ኬ ታይምስ ኤክስ ፍሮም ሁክ ስለው ማለት ነው። ይህን ጊዜ አቬሬጅ ነው የሚወሰድ ብያችኋለሁ። ከዛ ኤክስ ኦቨር ቱ ታደርጉታላችሁ። ስለዚህ ስንት ይመጣል? ኤክስን በኤክስ ስታባዙ፣ ሶሪ እዚህ ጋር ቀድሜ ስኩዌር አደረኩት አይደለም፣ ኬ ታይምስ ኤክስ ታይምስ ኤክስ ምን ይመጣል? ዋን ኦቨር ኬ ታይምስ ኤክስ ስኩዌር እሺ ኦቨር ቱ ይመጣል እንደማለት ነው። በተመሳሳይ ልክ እንደዚህ መግለጽ ትችላላችሁ ማለት ነው። እሺ ለምሳሌ አንድ ኤግዛምፕል አለች እስካሁን ከሰራ ነው ጋር የምትሄድልም። ሰፖዝ ዛት ዘ ቴንሽን ኢን ዘ ኬብል ኢዝ 940 ኒውተን አስ ዘ አክተር ሪችስ ዘ ሎወስት ፖይንት ዋት ዳያሜትር ሹድ አሁን ምን ተሰጠን? ለምሳሌ እዚህ ጋር ቴንሽን ኦፍ ኬብሉ ተሰጠን 900 ስንት 40 ኒውተን አስ ዘ አክተር ሪችስ ዘ ሎወስት ፖይንት ዋት ዲያሜትር ሹድ ቢ አሁን ምንድን ነው የተጠየቅን? ዋት ዲያሜትር ሹድ ቢ እንግዲህ ስለ ዲያሜትር ስናወራ ምን ትዝ ሊይዘን ይችላል ማለት ነው? የኤሪያ ኦፍ ዘ ኬብል ማለት ነው። እሺ የኬብሉ ኤሪያ ማወቅ አለብን። ዲያሜትር ሹድ 18 ሜትር ሎንግ። እሺ ዋት ዲያሜትር ሹድ 18 ሜትር ሎንግ ስቲል ዋየር ሃቭ ኢፍ ዊ ዱ ኖት ዋንት ቱ ስትረች ሞር ዛን 0.5 ሴንቲሜትር አንደር ዚስ ኮንዲሽን ይላል። እሺ አሁን ምንድነው ቴንሽን ኢን ዘ ኬብል አዝ ዘ አክተር ሪችስ ዘ ሎወስት ፖይንት ዋት ዲያሜትር። አሁን ለምሳሌ እዚህ ጋር የተሰጠን ምንድነው ስቲል
እዚ ጋር ሄዳችሁ የምታዩት ኤሪያውን እንትን ጊቨኑን ጊቨን ብላችሁ ኤ ጊቨን ምን ያንግስ ሞጁሎስ ኦፍ ስቲል ግዴታ ነው። ያንግስ ሞጁሎስ ኦፍ ስቲል ዋይ ኦፍ ስቲል መሰጠት አለበት ብያችኋለሁ፣ ቅድም ነግራችሁ ነበር። አሁን ቴብሉን እንድትጠቀሙ ነው የተፈለገ። ስቲል ስንት ነበር? ኦልሞስት ቲዮኒ ቲዮኒ ታይምስ ቴን ዘ ፓወር ኦፍ ቴን አካባቢ ነው። ቴን ዘ ፓወር ኦፍ ቴን አሁን ጊቨን እንዴት እንደምታወጡ ነው እንጂ ሶሉሽኑ አለ፣ ችግር የለም። ቴን ዘ ፓወር ኦፍ ቴን ኒውተን ፐር ሜትር ስኩዌር የተሰጠውን በደንብ መጨረስ ነው። ከዛ ምን ተሰጥቶኛል? ፎርስ ተሰጥቶኛል። ፎርስ ኦፍ ዘ ኬብል ዊች ኢዝ ኢኳል ቱ 940 ኒውተን አይደል? ኒውተን። እሺ ሌላ ምን ተሰጥቶኛል? ኦሪጂናል እሺ ዋት ዲያሜትር ሹድ 18 ሜትር ሎንግ። አሁን እዚህ ጋር ሌንግዝ ነው፣ ዘ ሌንግዝ ኦፍ ዘ ስቲል። አሁን ኤክስፐሪመንቱን እንድንሰራ የተፈለገው ከስንት ሜትር ስንት ሜትር ርዝመት ካላት ስቲል ላይ ነው? 10 ሜትር። ስለዚህ ኤል ኦፍ ስቲሏ ስንት ነች? በቃ ኤል ኖቶ ወይም ኦሪጂናል ሌንግዟ ስንት ነው? 10 ሜትር። ግን እንድናረዝመው ወይም እንድንጨምርበት የተፈለገው ደግሞ ስንት ነው? ከዚህ 10 ሜትር ርዝመት ካለው እንትን ላይ ስትረች የምታደርጉት የስቲሉን ርዝመት ስትረች የምታደርጉት እስከ ስንት ሴንቲሜትር ነው ተብለና እስከ 0.5 ሴንቲሜትር ማለት ምን ማለት ነው? ቼንጅን ኤል ዊች ኢዝ ኢኳል ቱ 0.5 ሴንቲ እሺ ሴንቲሜትር ዊች ኢዝ ኢኳል ቱ ዋት 0.05 ወደ ኤስአይ ግዴታ መቀየር አለባችሁ። 5 ለመቶ ሳካፍለው ስንት ነው የሚሆን? 0.5 ነበረ፣ 0.0 አሁንም ይቅርታ አንድ 0 መጨመር አለብህ፣ 0.005 ሜትር ብላችሁ ታስቀምጣ። አሁን ጨረሳችሁ። እሺ ዊ አር አስክድ ቱ ካልኩሌት ዘ ዲያሜትር ኦፍ ዋት። አሁን ኤሪያውን እንግዲህ ኤሪያውን እንደተጠየቀ ሰቡት በደንብ በዚህ ጋር። ከዛ ምንድነው የተጠየቅን? የኛ ሜን ታርጌት ይዝ ምንድነው? ቱ ጌት ዘ ዲያሜትር ኦፍ ዋት ዘ ኬብል፣ የኬብሏን ዲያሜትር ለማግኘት ነው። ግን ዲያሜትር ከተባለ ምንድነው ኬብሉ ወይም ስቲሉ ምንድነው ክሮስ ሴክሽኑ ምንድነው ማለት ነው? ሰርኩላር ነው ማለት። ስለዚህ ኤሪያ ኦፍ ሰርክልን ደግሞ ታውቃላችሁ መቼም፣ ኤሪያ ኦፍ ሰርክልን ማየቅ አለ ብዬ አላስብም። ፓይ ዲ ስኩዌር ኦቨር ፎር አር እችንን ማወቅ በቃ በጣም አሪፍ። ስለዚህ ከተሰጠን ኢንፎርሜሽን ላይ ዳይሬክትሊ ምኑ እናገኛለን? ኤሪያውን እናገኛለን። ኤሪያውን ካገኘን በኋላ ኤሪያ ዊች ኢዝ ኢኳል ቱ ፓይ ዲ ስኩዌር ኦቨር ፎር፣ ስለዚህ ለዲያሜትሩ ሶልቭ አድርገን ምን እናገኛለን? እሺ በጣም ቀላል፣ እዚሁ ላስቀምጠው። አሁን ዲያሜትር ዊች ኢዝ ኢኳል ቱ ሶሉሽን እኮ አለ፣ ችግር የለም እናንተ ከዛው ከመጻፋችሁ ላይ ስላለ ማለት። ዲያሜትር ዊች ኢዝ ኢኳል ቱ ፎር ታይምስ ኤሪያ ሲካፈል ለማን? ለፓይ። አሁን እዚህ ጋር መድረስ ነው እናንተ የሚጠበቅባችሁ ማለት ነው። ግን ምን የምትጠቀሙት ፎርሙላ የትኛው ነው? አሁን ያንግስ ሞጁለስ ዊች ኢዝ ኢኳል ቱ ምን ብለናል? ፎርስ ኦቨር ኤሪያ እሺ ዲቫይድድ ባይ ምን ብለናል? ቼንጂን ኤል ኦቨር ኤል። አሁን ሶልቪንግ ፎር ኤሪያ ከዚህ ኢኩዌሽን ትነሱና ለኤሪያው ምን ማድረግ ነው? ሶልቭ ማድረግ ነው ማለት ነው የሚጠበቅባቸው። አሁን ወደ ሶሉሽኑ ይዣችሁ ሊድ እሺ። ፍሮም ዘ ዲፊኒሽን ኦፍ ያንግስ ሞጁለስ ፍሮም ዘ ዲፊኒሽን ኦፍ ያንግስ ሞጁለስ መጀመሪያ ፕሊስ ፕሊስ ፕሊስ፣ አሁንም እየደጋገሙ ነግራችሁ፣ አሁን እኔ እንዳደረግኩት መጀመሪያ ጊቨን አንድ ባንድ ጥርት አድርጋችሁ አውጡ። ከዛ ጊቨኑን ካወጣችሁ በኋላ ምንድን ነው ዳይሬክት ሳብስቲቱሽን ነው የሚሆኑ ፎርሙላ ተጠቅማችሁ ዳይሬክት ሳብስቲቱ ማድረግ ምክንያቱም ጊቨን ስታወጡ ምን እንደተጠየቃችሁ ራሱ ለመለየት ስለሚመቻችሁ ማለት። ፍሮም ዘ ዲፊኒሽን ኦፍ ያንግስ ሞጁለስ ዊ ካን ሶልቭ ፎር ዘ ሪኳየርድ ክሮስ ሴክሽናል ኤሪያ። አሁን ከያንግስ ሞጁለስ ዲፊኒሽን እነሳና ዊ ካን ሶልቭ ፎር ዘ ሪኳየርድ ክሮስ ሴክሽናል ኤሪያ አሲሚንግ ዛት ዘ ክሮስ ሴክሽን ኢዝ ሰርኩላር የስ ቅድም እንዳልኳችሁ ማለት ነው። ምክንያቱም ክሮስ ሴክሽኑ ሰርኩላር ነው ካላርጉ ፓይ ዲ ስኩዌር ኦቨር ፎር ብዬ አልጠቀም። ዊ ካን ዲተርማይን ዘ ዲያሜትር ኦፍ ዘ ዋየር ዊ ካን ዲተርማይን ዘ ዲያሜትር ኦፍ ዘ ዋየር ዛት ሚንስ አወር ሜን ታርጌት ኦር ዘ ሜን ታርጌት ኦፍ ዚስ ኩዌሽን ኢዝ ቱ ዲተርማይን ዘ ዲያሜትር ኦፍ ዘ ዋየር ኦር ዘ ኬብል ማለት ነው። ፍሮም ዘ ኢኩዌሽን ያንግስ ሞጁለስ ዊች ኢዝ ኢኳል ቱ ልክ እኔ እንዳስቀመጥኩት እንደዚህ ተቀምጧል። ፐርፐንዲኩላር ፎርስ ኦቨር ኤሪያ ቼንጅ ኢን ኤል ኦቨር ኤል ነው። የስ ለኤሪያው ሶልቭ ስታደርጉ ቅድም ያስቀመጥኩላችሁ ፎርሙላ ነበር፣ ቅድም መጀመሪያ እንትኑ ላይ ቪዲዮ ላይ ስንሰራ ማለት ነው። ማለት እዚሁ ጋር እሺ፣ ምንድነው ያደረግነው? እሺ ያንግስ ሞጁለስ እሺ፣ ያንግስ ሞጁለስ ምንድን ነው የምታደርጉት? ያንግስ ሞጁለስ ሲባዛ በኤሪያ እሺ፣ ታይምስ ቼንጅን ኤል አይደል ዊች ኢዝ ኢኳል ቱ ምን ብለናል? ኤፍ ታይምስ ኤል ኖት ነው ብለናል። እንደዚህ ታደርጋላችኋል። በጣም አሪፍ። ስለዚህ እንዲህ ካደረጋችሁ በኋላ ለአሁን ለማን ለኤሪያው ሶልቭ ስታደርጉ በጣም ቀላል ነው። ኤሪያ ማለት ልክ እዚህ ጋር የተቀመጠው ፎርሙላ ይመጣል። ስለዚህ ከዚህ በኋላ ዳይሬክት ሳብስቲቱሽን የስ ጊቨን አውጥቻለሁ፣ ፎርሱን አውቃለሁ፣
ደንግዙን አጋለው ከዛ ያንግስ ሞጁለስ እዚህ ጋር ሲባዛ ነው እሺ ሲቀነስ አይደል ቲዮኒ ታይምስ ቴን ዘ ፓወር ኦፍ ቴን እዚህ ጋር ሲጽፉ ያው ኮፒ ፔስት የተደረገ ስለሆነ ምን ማድረግ ይቻላል ቴን ዘ ፓወር ኦፍ ቴን ይላችሁ ማየት ትችላላችሁ እዛ እየደጋገሙ ነው ነገር ኮሌጅ ፊዚክስ ላይ ነው ኮፒ ያደረጉ ቲዮኒ ታይምስ ቴን ዘ ፓወር ኦፍ ቴን እሺ ኒውተን ፐር ሜትር ስኩዌር ዘ ሆል ታይምስ 0.05 ሜትር የስ ምን ነው ይሄ ኤክስቴንሽኑ ማለት ነው ማን ቼንጅ ኢን ኤል አዎ ዮ ካፈየ ማየት ይችላልው ጊቨኑን አውጥቻለሁ ጊቨን ካወጣችሁ በጣም ቀላል ስለሆነ ማለት ነው ይሄው ቼንጅ ኢን ኤል ማለት 0.5 ሴንቲሜትር ነው ወይም ደግሞ 0.05 ሜትር ነው ብዬ እዚሁ ጊቨን አውጥቻለሁ ማለት ነው ከዛ ወደ እንትናችን ስንመጣ ምንድነው እናደርግ ስንመጣ ከዛ በኋላ ይሄንን ተካክታችሁ ምን ማድረግ ነው ይሄ ስታወጡት 9.4 ሲባዛ 10 ዘፖር ኦፍ ማይነስ 10 ሜትር ስኩዌር ይሄ ቀላል ነው በጣም ምክንያቱም h 10 ዘፖር ኦፍ 10 ወደ ላይ ስትወጣ ነጌቲቭ 9 ትሆናለች 9400 ሲካፈል ለ20 ሲካፈል ለ0.05 አድርጋችሁ ማለት ነው ይሄ የሚከብዳችሁ አይመስለኝም ብቻ because area which is equal to pi r square why because the cross sectional area of the wire is what ምን ስለሆነ ነው circular ስለሆነ ማለት the radius of the wire can be found from እሺ r which is equal to under square root of area over pi አሁን እኔ ዲያሜትሩን እንዳለዛ በዲያሜትሩ ከወዳችሁ ምን ይሆናል r ማለት ምን ማለት ነው r radius ማለት ምን ማለት ነው ዲያሜትር ኦቨር 2 አለ ስለዚህ ዲያሜትር ኦቨር 2 ነዚህ r ስኩዌር ላይ ስታስገቡ d ስኩዌር ኦቨር 4 ይሆናል እንደሱም ትችላላችሁ ግን ራዲ አሁን ራዲየሱን ካገኛችሁ በኋላ በሁለት ልታባዙት ነው ማለት ሁለተኛ ስራ ይሆናል አይ ፈተና ላይ ስለምትቸኩሉ ላታደርጉ ስለምትችሉ ይሄኛውን ተጠቀሙ ዲያሜትር which is equal to under square root of 4 times area ኤሪያውን በአራት እጥፍ ታረጉትና ሲካፈል ለፓይ አርጋችሁ በአንድ የመጨረስ ይችላል ማለት ነው ምክንያቱም እዚህ ራዲየሱን ምን አምጥተው ፈልጉ ወስዱ ብላችሁ ለሰርታችሁ ሰርታችሁ መጨረሻ ላይ በዲያሜትሩ ሳትፈልጉ እንዳለ ራዲየስ ሁለት አስቀምጡት ይችላል ይ ደሞ ዋጋ ያሳጣችኋል ማለት ነው ራዲየስ which is equal to area over pi 9.4 ሲባዛ 10 to the power of minus 16 ሜትር ስኩዌር ሲካፈል ለፓይ ቁኖ 1.7 ሲባዛ 10 to the power of minus 3 ሜትር መጣ እሺ 1.7 ሜትር ከዛ ዲያሜትሩ which is equal to twice of r ይሆናል 2 ሲባዛ 1.7 ሚሜ ስታረጉ 3.4 ሚሜ ይመጣል ማለት ነው እሺ አሁን በሌላ ቪዲዮ ይዤላችሁ መጣለሁ ግን ይሄን አክቲቪቲ እስኪ ስሩት ላንብብላችሁ እና ጥያቄው ወይም ስንት ፔጅ ስንት ነው ከመጻፋችሁ ከሞጁላችሁ ፔጅ ስንት ነው አዎ ፔጅ 68 ያለውን አክቲቪቲ ሰርታችሁት ትቆዩኛላችሁ ከዛ 3 ፖይንት ስንት ነበር 3 ፖይንት አዎ 3.2 density pressure in static fluids ሚለውን በሌላ ቪዲዮ ይዤላችሁ መጣለሁ ወይም በፓርት 3 ቪዲዮ ይዤላችሁ መጣለሁ እንደገና ሌላ ጥያቄዎችም ጨምሬ ስለዚህ እስከዛው ድረስ ምን መልካም ጊዜ ላለው ጨርሻለሁ አመሰግናለሁ